መጽሐፈ መዝሙር 104 የፍጥረት መብት። ነፍሴ ሆይ እግዚአብሔርን ባርኪ። እግዚአብሔር አምላኬ ሆይ አንተ እጅግ ታላቅ ነህ። ክብርንና ግርማን ለብሰሃል። ብርሃንን እንደ ሸማ ተጎናጽፈሃል። ሰማያትንም እንደ ድንኳን መጋረጃ ዘረጋህ። የእልፍኝህን አግዳሚ በውኆች ላይ አኖርህ። ደመናትን ሰረገላህ አደረግህ። በነፋስ ክንፍ ትሄዳለህ። መላእክትህን መንፈስ አገልጋዮችህንም የእሳት ነበልባል ታደርጋለህ። ለዘላለም እንዳትናወጥ ምድርን በመሠረቷ ላይ አጸናሃት። በጥልቁ እንደ ልብስ ሸፈንሃት። ውኆችም ከተራሮች በላይ ቆሙ። በገሠጽሃቸው ጊዜ ግን ፈጥነው ሄዱ። የነጎድጓድህንም ድምፅ በሰሙ ጊዜ ሸሹ። በተራሮች ላይ ፈሰሱ። ወዳዘጋጀህላቸው ስፍራ ወደ ሸለቆዎች ወረዱ። ተመልሰው ምድርን እንዳይሸፍኑ አልፈውም እንዳይመጡ ድንበር አበጀህላቸው። ምንጮችን በሸለቆ ውስጥ እንዲሄዱ አደረግ። በተራሮችም መካከል ይፈሳሉ። የዱር እንስሳትም ከዚያ ይጠጣሉ። የሜዳ አህዮችም ጥማቸውን ይቆርጣሉ። የሰማይ ወፎች ጎጆቻቸውን በወንዞች ዳር ይሰራሉ። በቅርንጫፎችም መካከል ይዘምራሉ። ከላይ ከእልፍኝህ ተራሮችን ታጠጣለህ። ምድርን በሥራ ፍሬ ትረካለች። ከምድር ምግብን ታወጣ ዘንድ ለእንስሳት ሳርን፣ ለሰው ልጆች ሥራ እጽዋትን ታበቅላለህ። የሰውን ልብ ደስ የሚያሰኝ ወይን፣ ፊቱን የሚያወዛ ዘይት፣ ልቡን የሚያበረታ እህል በዚህ ይገኛል። ደግሞም የእግዚአብሔር ዛፎች እርሱ የተከላቸውን የሊባኖስ ዝግባዎች ጠጥተው ይረካሉ። ወፎች ጎጆአቸውን በዚያ ይሰራሉ። ሽመላ በጥዶች ውስጥ ማደሪያ ታገኛለች። ረጃጅሙ ተራራ የዋሊያ መኖሪያ፣ የዓለቱ ዋሻዎች የሽኮኮ መሸሸጊያ ናቸው። ጨረቃን የወቅቶች መለያ አደረጋት። ፀሐይም የምትጠልቅበትን ጊዜ ታውቃለች። ጨለማን ታመጣለህ፣ ሌሊትም ይሆናል። የዱር አራዊትም ሁሉ በዚህ ጊዜ ወጥተው ይራወጣሉ። የአንበሳ ግልገሎች ምግብ ፍለጋ ይጮኻሉ፣ የሚበሉትንም ከእግዚአብሔር ይሻሉ። ፀሐይ በወጣች ጊዜም ይመለሳሉ፣ በየጉሪያቸውም ገብተው ይተኛሉ። ሰውም ወደ ሥራው ይሄዳል፣ እስኪመሽም በተግባሩ ላይ ይሰማራል። እግዚአብሔር ሆይ ሥራህ እንዴት ብዙ ነው! ሁሉን በጥበብ ሠራህ። ምድርን በፍጥረትህ ተሞላች። ይህች ባህር ሰፊና የተንጣለለች ናት። ታላላቅና ታናናሽ እንስሳት፣ ስፍር ቁጥር የሌላቸውም ነፍሳት በውስጧ አሉ። መርከቦች በላይዋ ይመላለሳሉ። አንተ የፈጠርኸውም ሌዋታን በውስጧ ይፈነጫል። ምግባቸውን በወቅቱ ትሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ። በሰጣቸውም ጊዜ አንድ ላይ ያከማቻሉ። እጅህንም ስትዘረጋ በመልካም ነገር ይጠግባሉ። ፊትህን ስትሰውር በድንጋጤ ይሞላሉ። እስትንፋሳቸውንም ስትወስድባቸው ይሞታሉ፣ ወደ አፈራቸውም ይመለሳሉ። መንፈስህን ስትልክ እነርሱ ይፈጠራሉ። የምድርንም ገጽ ታድሳለህ። የእግዚአብሔር ክብር ለዘላለም ጸንቶ ይኑር። እግዚአብሔር በሥራው ደስ ይበለው። እርሱ ምድርን ሲመለከት ትንቀጠቀጣለች። ተራሮችም እርሱ ሲዳስሳቸው ይጤሳሉ። በሕይወት ሳለሁ ለእግዚአብሔር ዘምራለሁ። ቆሜ እስክሄድሁ ድረስም አምላኬን አወድሳለሁ። እኔ በእግዚአብሔር ደስ እንደሚለኝ የልቤ ሐሳብ እርሱን ደስ ያሰኘው። ኃጥአን ከምድር ገጽ ይጥፉ፣ አመፀኞች ከእንግዲህ አይገኙ። ነፍሴ ሆይ እግዚአብሔርን ባርኪ። ሃሌሉያ።